ሰላም እንዴት ናችሁ? ውድ የትም ቴክ ቲዩብ ተከታታዮቻችን እንኳን ወደ ቻናላችን በሰላም መጡ። የትም እባላለሁ። ዛሬም እንደተለመደው ስለ ፓወርፖይንት ኢንዴንት እና ላይን ስፔስ እንማማራለን። ላይን ኢንዴንት እንዴት ነው የምንጠቀመው፣ ላይን ስፔስ ላይንስ እንዴት ነው የምንጠቀመው የሚለውን አሳያችኋለሁኝ። በመጀመሪያ ደረጃ ኢንዴንት ማለት እንደ መግቢያ ወይም ደግሞ ለምሳሌ እዚህ ጋር መጥቼ ባሳያችሁ ኢንዴንት ማለት ኖርማሊ ፓራግራፋችንን ያሳምረዋል እና ለማንበብ ኢዚየር ያደርግልናል እና በዚህ መልኩ ነው የምንጠቀመው። ሞስትሊ ኪቦርዳችን ላይ ታብ የሚል እንትን አለ በግራ በኩል፣ እሱን ክሊክ ስናደርግ ይሄ አንደኛው አሁን እዚህ ጋር ዩር የሚለው ይገባል ማለት ነው እና ኢንዴንት ይባላል። አሁን በኢንዴንት መከፋፈል ብንፈልግ ኤቭሪ ፓራግራፍ እዚህ ጋር ዩር የሚለው ላይ ዩር ብሎ እዚህ ጋር እስከ ሪኳየርመንት እስከሚለው ድረስ አንድ ፓራግራፍ ስለሆነ እዚህ ጋር አንድ ኢንዴንት አለኝ። እዚህ ጋር ደግሞ አይ ሃቭ የሚለው ደግሞ ራሱን የቻለ አንድ ፓራግራፍ ነው። አንድ ታብ ስንጫን ኢንዴንት ይሆናል ማለት ነው። እዚህ ጋም ራይት ናው የሚለውም ክሊክ ሳደርገው ታብ የሚለውን ስጫ ነው ኢንዴንት ይሆናል ማለት ነው እና ፓራግራፍ ላይ ኢንዴንት በዚህ መልኩ ይጠቅመናል ማለት ነው። ሌላው ደግሞ ፓወርፖይንት ላይ እንዴት ነው የምንጠቀመው የሚለውን ደግሞ ፓወርፖይንት ላይ ላሳያችሁ። ለምሳሌ አሁን እዚህ ጋር ሊስቶች አሉ። እዚህ ጋር ቤዚክ ኮምፒውተር ቱቶሪያል ከሚለው ስር ያሉትን ሰብ ሜኒው ማድረግ ብፈልግ ለምሳሌ ማይክሮሶፍት ወርድ፣ ኤክሴል፣ ፓወርፖይንት የሚለውን ይሄኛውን ልቀይረውና ላሳያችሁ። እዚህ ጋር ጀስት ከስር ለምን እዚህ ጋር ከስር መጥቼ ማይክሮሶፍት ኦፊስ ሱት ብዬ 2016 ልበለው። ሌላ ቪዲዮ ስሰራ እዚህ ጋር ለምሳሌ ብዬ 2019 ብዬዋለሁ፣ 2016 ነው። ስለዚህ አሁን ይሄ ዋናው ርዕስ ነው። ከዛ ደግሞ ሰብ ሜኒው አሉ ማለት ነው። እነዚህ ሰብ ሜኒዎች ናቸው። ለምሳሌ ማይክሮሶፍት ፓወርፖይንት፣ ኤክሴል፣ ወርድ የሚሉት ማለት ነው። እነሱ አሁን በማይክሮሶፍት ስር ስለሆኑ ኢንዴንት ማድረግ ብፈልግ በቀጥታ እነሱን ሶስቱን ሃይላይት አድርጌ ሶስቱን እዚህ ጋር መጥቼ ይሄኛውን እዚህ ጋር መጥቼ ሃይላይት ብለው በቀጥታ እንደዚህ ይሆናል ማለት ነው እና ቡሌቱን መቀየር ብፈልግ ደግሞ እዚህ ጋር መጥቼ ቡሌቱን እዚህ ጋር መጥቼ በዚህ መልኩ መቀየር እችላለሁ። ለምሳሌ ይሄንን ባደርገው ጀስት በዚህ መልኩ አደረኩት ማለት ነው እና ሌላው ደግሞ ምንድነው አሁን ይሄ ቡሌቱና ወርዱ መሀል ላይ ስፔስ አለ፣ ሰፊ ስፔስ አለ። አሁን ያንን ካልፈለኩኝ በቀጥታ መጥቼ አሁን እንደዚህ ሩለር ባይኖር ኖሮ በቀጥታ መጣና ምን አደርጋለሁኝ እዚች ጋር ቪው ታብ ላይ መጥቼ ሩለርን ክሊክ አደርገዋለሁ ማለት ነው። ሩለር ክሊክ ሳደርገው አቬሌብል ይሆናል። ስለዚህ እቺኛዋን የምታዩት ከላይ ያለችዋን ቀስ አድርጌ ጠጋ ሳደርጋት ወደ ቡሌቱ ይጠጋል ማለት ነው። ስለዚህ ፋራ አይሆንም። አያችሁት? ሲጠጋ በቃ በዚህ መልኩ እንደዚህ እያደረግን አጀስት ማድረግ እንችላለን ማለት ነው እና ቡሌቲንግ ነምበሪንግ ስፔስ ማለት ደግሞ ለምሳሌ ሆም ታብ ላይ ሄደን እዚች ጋር የስፔስ ምልክት አለ። አያችሁት? የተለያዩ የስፔስ ነምበሮች አሉና ጀስት ሁሉም ላይን ላይ ማድረግ የምንፈልግ ከሆነ ላይን ስፔስ ላይን እዚህ ጋር አለ። በዚህ መልኩ ሴትአፕ ማድረግ እንችላለን ማለት ነው። እዚህ ጋር ክሊክ ባደርገው በጣም ሰፊ ይሆናል። እዚህ ጋርም እንደዚህ 2.5 ሰፊ ነው፣ 3.5 ሰፊ ነው። ስለዚህ መተን ካልሆነ እዚች ጋር መተን ስፔስ እዚህ ጋር የምንፈልገውን በነምበር ሰተን ሴትአፕ ማድረግ እንችላለን ማለት ነው እና ስለዚህ ቀላል ነው። በዚህ መልኩ ነው እንግዲህ ቡሌት እና ኢንዴንት እና ላይን አፕ የምንጠቀመው ማለት ነው፣ ላይን ስፔስ የምንጠቀመው። ጥያቄ ካላችሁ ኮሜንት ላይ ጻፉልኝ። ላይክ፣ ሼር፣ ሰብስክራይብ አድርጉ። በሚቀጥለው ቪዲዮ እንገናኛለን። ቻው።